በተያዘው የትምህርት ዘመን ትምህርታቸውን በአምደ ወርቅ አንደኛ ደረጃ ትምህርት ቤት የሚከታተሉ ተማሪዎች መምህራን የተሻለ ድጋፍ እያደረጉላቸው መሆኑን ተናገሩ። የትምህርት ጥራትን በማስጠበቅ የተማሪዎችን ውጤት ለማሻሻል እየሰራ መሆኑንም የደሃና ወረዳ ትምህርት ጽሕፈት ቤት አስታውቋል። ደጀን ታምሩ بواجمرا بيرة سبعة استرادر عدي سسرة تمرت متكبر كتجمرة هلا تنيا متوني زوال بتهاز بتمرت متم تمرت أشون بام دورك عندنا رجع تمرت بيت يمي كتاتلو تماروج ممهران يتشارد دقة في يد الرجل لاشو مهون تكسوال يمر مستمر في ده كون جونو ترونو ممروشم ك ثق يرو مزافنا كدش مزاف يقلب بتو يتزكجو يستمرننا بمشلتو يكي يوتو يت يكوننا يسرنا በግልም የጠይቅም እያገዙን ነው። እኛም ያው እነሱን ከሌላ መጽሐፎች አምተው ከመጽሐፉ በተጨማሪ ሌላ አዲስ ነገር ሲያመጡልን ያንን ተቀባይነት አድርገን እንይዛለን። ስርዓተ ትምህርቱም የተማሪዎችን ስነ ምግባርና የትምህርት ጥራት የሚያስጠብቅ በመሆኑ ተማሪዎችን ለማገዝ ጥረት እያደረጉ መሆናቸውን የትምህርት ቤቱ መምህራንም ተናግረዋል። ከፍተኛዎቹ ተማሪዎች የበለጠ ለፈተና እንዲዘጋጁ ወርክሽት በማዘጋጀት የማጠናከሪያ ትምህርት በመስጠት ሪሌትድ የሆኑ ሳብጀክቶችን እንደማጣቀሻነት በመጠቀም የተናከረ ትምህርት እየሰጠን እንገኛለን። መካከለኞቹ ደግሞ ወደ ከፍተኛዎቹ እንዲጠጉ ባላንስ የሆነ የመማር ማስተማር ስርዓት እንዲኖር በማጠናከሪያ ትምህርት ኤክሰርሳይሶችን በመስራት መምህራን ጋር የጋራ በማድረግ ማለት ነው ትምህርት እየሰጠን እንገኛለን። እንዲሁም ለዝቅተኛዎቹ ደግሞ ዝቅተኛ ደረጃ ላይ የሚገኙ ተማሪዎችን ለብቻቸው ለይተን የማጠናከሪያ ትምህርት እየሰጠን በአንድ ክፍል ውስጥ የሚማሩ ተማሪዎች ባላንስ ሆነው እኩል ሆነው እንዲቀጥሉ ለማድረግ የበኩላችን ጥረት እያደረግን እንገኛለን። የትምህርት ቤቱ ምክትል ርዕሰ መምህር ሻምበል ቢምርም በበኩላቸው ትምህርት ቤቱ በሰሜኑ ጦርነት ውድመት ቢያጋጥመውም በመንግስትና በህብረተሰቡ ርብርብ ወደ ነበረበት አቋም እንደተመለሰ ገልጸው በተያዘው የትምህርት ዘመንም የተማሪዎችን ውጤት ለማሻሻል የድጋፍና የማካካሻ ትምህርት እየሰጠን ነው ብለዋል። ከውድመት በኋላ ትምህርት እንዲጀመር መንግስት ሲያመቻች እኛ የተሰባበሩ ወንበሮችን፣ መጽሐፍቶችን ደህና ደህናዎቹን በመሸከፍ በጥቅም እንዲውሉ አድርገናል። ያንንም መምህራኖች አንደኛ ወንበር ጠግነናል። ራሳችን የተሰባበሩ ወንበራችን በመጠገን ክፍል ላይ አገልግሎት እንዲሰጡ አድርገናል። ከዛ በተጨማሪም የተለያዩ ለምሳሌ የተለያዩ አጋር ድርጅቶች ይሄን ነገር እንዲረዱን እንዲያግዙን አሳይተናቸዋል። የደሃና ወረዳ ትምህርት ጽሕፈት ቤት ተወካይ ኃላፊ አቶ ደሳለኝ ካሳው የአጸደ ህፃናትን ጨምሮ ከ36 በላይ ተማሪዎች ትምህርታቸውን እየተከታተሉ መሆኑን ገልጸው በዘንድሮ ዓመትም የትምህርት ጥራትን ለማስጠበቅ በትኩረት እየሰራንበት ነው ሲሉ ገልጸዋል። እያንዳንዱ ትምህርት ቤት በተለይ 12ኛ ክፍል ላይ ዲፓርትመንት ማነው የቡድን መሪዎችን በመደልደር ክትትል እንዲያደርጉ፣ ተማሪዎች የአዳር ጥናት እንዲያጠኑ፣ መምህራኖች የተለየ ድጋፍ እንዲያደርጉላቸው ይህን የማድረግ ስራ እየሰራን ነው። 8ኛ ክፍሎችም ላይ ልክ እንደዚሁ ይህን እኛ ላይ እየሰራ ነው። መዋቅር ትምህርት ቤት ተሰርቶ ክትትል እንዲደረግ በተለየ ክትትል እንዲሰራላቸው አንደኛ ክፍል፣ 6ኛ ክፍል፣ 8ኛ ክፍል እና 12ኛ ክፍል ላይ እንደ ጽሕፈት ቤት እቅድ አወጥተን እየተከታተል ነው። ያሉትን የጽሕፈት ቤት የቡድን መሪዎች ደግሞ ላሉት የሁለተኛ ደረጃ ትምህርት ቤቶች በመመደብ ክትትል በአካልም በስልክም እንደዚሁ ክትትል እንዲያደርጉ የማድረግ ስራ እየሰራ ነው።